የሰው ህይወት ጧት አይቶ በኋላ እንደምጣፋ የሚፈሉት ነው ይላል ወገኖቼ በቀረልን ደቂቃ በቀረልን ሰዓት የእግዚአብሔርን ሥራ እንድንሰራ እግዚአብሔር ይርዳን ሃሌሉያ አለቀ በቃ ትላንትና አልፏል ላለፈው ክረምት ቤት አይሰራም አሁን ወደፊት በመናይበት ጊዜ ግን የእግዚአብሔርን ሐሳብ አገልግለን ሃሌሉያ ምህረት እንደተቀበልነው ምህረት ለሱ ሮጠን እግዚአብሔር ሰዓቱ ነው ካለ ደግሞ ፈቃድ ይሁን ወደ ማለት እግዚአብሔር ያምጣል አረ ክብር ለጌታ ይሁን እውላችሁ አሁን ምን አለ ጌታ እው ኢላሃለው አሹር ዩ ዛሬውኑ ምዴትል ከነጋራ ነው የምትሆነው አንተ ሌላ ቦታ እኔ ሌላ ቦታ ሳን አብረን ነው ጻድቁ ከኃጢአተኛው ጋር ኃጢአት ያልነካው በኃጢአት ከኖረው ጋር ሃሌሉያ ገና ጊዜ ይያለን የመዳን ቀን ዛሬ ነው ይላል ዛሬ ግን ይሄንን መዳን ቸላብንል ወገኖቼ ነገ በጣም እንጸጸታለን ይሄ ሰው እየተመልከቱ ይሄ ሰው ይያለ ነው የተቀበለው ሉቃስ ምዕራፍ 16 ላይ አንድ ሰው በጣም ሀብታም ዘና ብሎ ይኖር የሀብታም ሀብታም ብትሉት ይሻላል የሀብታምም አይነት አለው ዘና ብሎ ይኖር በሁሉ ተመችቶት ይኖር ነበር ስለምልካሉ ከሞት በኋላ ግን አባቴ አብርሃም ወይ እባክን አላዛርን አንተ አጠገባ ያለው በጣቶቹ ውሃ አድርጎ ምላሰ አረጥብልኝ ላክልኛል አይ አይቻለም አይቻለም በማከላችሁ በጣም ትልቅ ጉድጓድ አለ ድልድ ያለ በፍጹም ማለፍም አይቻል ቦታ ነው አንደዛው ነበር የመጨረሰ ነበርብ እሺ እኔ ይቅራለ እሺ እኔ ይቅራ አምስት ወንድሞች አሉኝ እነሱም እንደነው በቃ ናይት ክለብ ነው የሚያሳልፉት እግዚአብሔር የለም ይያሉ በዚህ ኑሮ ተወስኑ የምኖሩ አምስት አሉኝ ወደነ መምጣት ካልቻለ አላዘር ይሄድና ለነሱ ይናገር አላዘር ከዚህ መሄድ አይችልም አላዘር ምንም አይናገርም ርፍ ብሏል አረ ክብር ለጌታ ይሁን ከዛ ምን እንዳለ ታቃላችሁ አብርሃም አላዘር አይሄድም እዛው ነቢያት አሉ እዛው ፓስተሮች አሉ እዛው ወንጌላውያን አሉ እግዚአብሔርን ቃል የሚናገሩ ሰዎች አሉ እነሱን ካልሰማ አይ አላዘር ከሞት ቢነሳ ተአምር ስለምል ይሰሙታል እነሱን ካልሰማ አላዘርም ከሞት ተነስተው አላዘር ቤድም አይሰሙም ዛሬ በእውነት ነው የምላችሁ የጌታ ኢየሱስ ክርስቶስን የመስቀል ላይ ንግግሮች የመጨረሻ ካሁን በፊት ስላልተናገረ ነው ቆይ ጌታ ኢየሱስ ክርስቶስ በየከተማ በየገጠር በየቤት በይሁዳ በገሊላ ምን ያህል አስተማረው ነገር አለ ሳልጨርስ የቀራ አንድ ሰባት ነገሮች አሉ ብሎ የተናገረ አይመስለኝም ብዙ አስተምሯል በመጨረሻው ደቂቃ ግን እነዚህ ቃላቶች ስለሚያስፈልጉን ነው ጌታ በመስቀል ላይ ሆኖ ስለኛ ይማለደው ዋስትና ይሰጠን በቃ ቸርች ሄደን የሆነ ነገር ሰምተን ሳይሆን አሁን ቤት ሆነን ጌታ ሆይ እንደ ተቀበልኩት ምረት እየኖርኩ ነው ይሄን ህይወት እኮ ያልሰሙ ብዙ ሰዎች አሉ ነገ ይሄን ሁሉ ያወክ ለምን አልነገርከኝም የሚሉ ብዙ ሰዎች አሉ። እኔ ከዚህ ከደሙ ንጹህ ሊሆን ይችላልው? ለምን አገር ቤት አይሆንም? ለምን እዚህ አይሆንም? ወገኖቼ እንደዚህ ያልን ህይወታችንን በዚህ ውስጥ እንድናይ ምን ፈራ ምን ደነግጥ ነገ ምን ሆናለሁ ምንል ደግሞ የያዘን ጌታ የያዘን እጅ ቀላል እንዳይደለ ያሰብን ጌታን እንድናከብር ላደፋፍራችሁ ፈልጋለሁ።